ድርቅ ለተጋለጡ አካባቢዎች የንጹህ መጠጥ ውሃ ለማቅረብ እየሰራ መሆኑን የአማራ ክልል ውሃና ኢነርጂ ቢሮ ገለጸ። ቢሮው 4.5 ሚሊዮን ብር የሚገመቱ የውሃ ማቅረቢያ ቦቴዎችና ቁሳቁሶችን ወደ አካባቢው ለማድረስ ዝግጅቱን አጠናቋል። አለምን ሀዛናው ዝርዝር አለው። የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን መረጃ እንደሚያመለክተው በክልሉ በ43 ወረዳዎች በተከሰተ ድርቅ ከ1.8 ሚሊዮን በላይ ሕዝብ ለችግር ተዳርጓል። ጉዳቱ በእንስሳት ላይም የከፋ ነው። የተከሰተው ድርቅ የውሃ እጥረት እንዲከሰት በማድረጉ ሕዝቡም ሆነ እንስሳት ከፍተኛ ችግር ገጥሟቸዋል። ችግሩን ለመፍታት የአማራ ክልል ውሃና ኢነርጂ ቢሮም ውሃ ለማቅረብ የሚያስችል ዝግጅት አድርጓል። ቢሮ ኃላፊው ዶክተር ማማሩ አያሌው እንዳሉት በአማራ ክልል በተከሰተው ድርቅ የውሃ ተቋማት ውሃ ለማቅረብ ችግር ገጥሟቸዋል። በዚህም ምክንያት ማህበረሰቡ ለመጠጥ ውሃ ችግር መጋለጡን ገልጸዋል። ሰሜን ጎንደርና ዋግምራ ብሔረሰብ አስተዳደር ደግሞ ይበልጥ የችግሩ ሰለባ መሆናቸውን ነው የተናገሩት። በተለይ የውሃ ተቋማት በዚህ በድርቁ ተጎድተዋል። ምክንያቱም ራይ አነስተኛ የውሃ መጠን ያላቸው ጉድጓዶች፣ ምንጮች በመድረቃቸው ምክንያት ማህበረሰቡ ከፍተኛ የሆነ የንጹህ መጠጥ ውሃ ችግር ገጥሞታል፣ በተለይ በእነዚህ አካባቢዎች። ስለዚህም ከነዚህ ከዘጠኝ ዞኖች በዋናነት ደግሞ ሰሜን ጎንደርና ዋግምራ አካባቢ ያለውን ትኩረት አድርገን እየሰራን እንገኛለን። ለእነዚህ ስራዎችም አንዳንድ ተቋማት የውሃ እጥረት ያለባቸውን አካባቢዎች በተለይ እንደምታዩት በተንቀሳቃሽ የውሃ ታንከር ወይም ደግሞ በቦቲ ለመሸፈን ድጋፍ እያደረግን እንገኛለን። ከዚህ ጋርም ተያይዞ ማህበረሰቡ ለይሄን ውሃ ወደ ቤት ወስዶ የሚጠቀምበትን አነስተኛ የውሃ ታንከሮችን፣ ጀሪካኖችን፣ ባኬቶችን እየሰጠን እንገኛለን። ከዚህ ባሻገርም ደግሞ ትልቅ የፕላስቲክ ታንከሮችን በየቦታው እያደረግን ለመስራት ግዢዎችን ፈጽመን አሁን እያከፋፈልን ነው። በመጨረሻና በአራተኛ ደረጃ ደግሞ የአነስተኛ የመስመር ማስፋፊያዎችን እየሰራን እንገኛለን። በእነዚህ አካባቢዎች ለማህበረሰቡ ውሃ ለማቅረብ 4 የውሃ ማጓጓዣ ቦቴዎችና 4.5 ሚሊዮን በላይ የሚገመቱ 3500 የውሃ መያዣ ጀሪካን ለማሰራጨት ዝግጅት ተደርጓል ብለዋል ቢሮ ኃላፊው። መጀመሪያ ዞር እስከ 4.5 ሚሊዮን ብር የሚጠጋ ድጋፍ ለማድረግና ወደ አካባቢው ለመንቀሳቀስ ጥረት ተደርጓል። ከባለፉት 2ና 3 ወራት ጋር ተያይዞ ደግሞ በአጠቃላይ እስከ 5.2 ሚሊዮን ብር የሚጠጋ ከዚህ ጋር ተያይዞ ድጋፍ እያደረግን እንገኛለን። የአነስተኛ የውሃ መያዣ ታንከሮች እስከ 3500 ድረስ ናቸው። ቦቲ ደረጃ 4 ቦቲዎች አሉ። ጥገና የሚሰሩ 2 ሰርቪስ ሪጎች አሉ። ወደ ቦታው እያንቀሳቀስ ናቸው ያሉ ናቸው ማለት ነው። ስለዚህ እነዚህን ስራዎች ቢያንስ በዚህ ወር በተሻለ መጠን በጣም ለተጎዱት አካባቢዎች ወደ ሰሜን ጎንደርና ወገብራ ላሉት የተሻለ የንጹህ መጠጥ ውሃ አቅርቦት ለማደረስ ጥረት እያደረግን ነው ማለት ነው። ከዚህ በፊት በድርቅ ለተጎዱ ዜጎች አጋር ድርጅቶችና የፌዴራል ተቋማት ድጋፍ ቢያደርጉም የሚጠበቀውን ያህል አለመሆኑንም አንስተዋል። ችግሩ ካለው ስፋት አኳያ ሁሉም አጋር አካላትና ድርጅቶች ድጋፍ እንዲያደርጉም ጠይቀዋል። በአማራ ክልል በተለያዩ ችግሮች የተፈናቀሉ የህብረተሰብ ክፍሎችን ጨምሮ 2.4 ሚሊዮን በላይ ህዝብ እርዳታ እንደሚያስፈልገው የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን መረጃ ያሳያል።